ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። ነውም ከነናዊት ሴት ከዚያ ሀገር ወጣ፣ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። የማቴዎስ ወንጌል ምዕራፍ 15 ቁጥር 21። የዳዊት ልጅ ጌታ ማረኝ፣ የአብርሃም ልጅ ጌታ ማረኝ። ምሕረትህን ናፍቃለች ዓይኔ፣ ይታወጅልኝ ባንተ መዳኔ። የዳዊት ልጅ ጌታ ማረኝ፣ የአብርሃም ልጅ ጌታ ማረኝ። ምሕረትህን ናፍቃለች ዓይኔ፣ ይታወጅልኝ ባንተ መዳኔ። ልጄን ክፉ ጋኔን ያሰቃይብኛል፣ ከዚህ ጽኑ እስራት ማነስ ይፈታኛል። ሰማው ያንተን ዜና በጢሮስ ሲዶና፣ አጽናናኝ አበርታኝ ልጄን ፈውስና። የዳዊት ልጅ ጌታ ማረኝ፣ የአብርሃም ልጅ ጌታ ማረኝ። ምሕረትህን ናፍቃለች ዓይኔ፣ ይታወጅልኝ ባንተ መዳኔ። እምነቴ ታናሽ ነው፣ የልጆች እንጀራን እንደምን እሻለው። ያንተ ፍርፋሪ ለእኔ ዋናዬ ነው። ስጠኝ ፍቃድና ድኜበት አድራለው። የዳዊት ልጅ ጌታ ማረኝ፣ የአብርሃም ልጅ ጌታ ማረኝ። ምሕረትህን ናፍቃለች ዓይኔ፣ ይታወጅልኝ ባንተ መዳኔ። በጎችን ፍለጋ ብትመጣም ከሰማይ አትልፋት ጌታ፣ ቡችላዋን ስታይ ጌቶቿ ከጣሉት ፍርፋሪ ትብላ። ናፍቃለች መዳኗን ተስፋ ባንተ ጥላ። የዳዊት ልጅ ጌታ ማረኝ፣ የአብርሃም ልጅ ጌታ ማረኝ። ምሕረትህን ናፍቃለች ዓይኔ፣ ይታወጅልኝ ባንተ መዳኔ። አንቺ ሴት እምነትሽ በፍጹም ታላቅ ነው፣
የወደድሽው ይሁን ፈውሴ ባንቺ ቤት ነው ፈቅጄልሻለሁ ከንጀራው ቁረሺ ጠረኩትን ባሽን ደስታሽን ቁረሺ ታወቀይ መንፈሲ ልቤ ተረጋጋ አምላኪ ቢዛይ ወደኔ ሲጠጋ ይሰማኛል ዜማ ከቤቴ ምልልታ ልጄ ስትዘምር ካልጋዋ ተነስታ የዳዊት ልጅ ጌታ ማረኝ የአብርሃም ልጅ ጌታ ማረኝ ምሕረትህን ናፍቃለች አይኔ ይታወጅልኝ ባንተ መዳኔ የዳዊት ልጅ ጌታ ማረኝ የአብርሃም ልጅ ጌታ ማረኝ ምሕረትህን ናፍቃለች አይኔ ይታወጅልኝ ባንተ መዳኔ